በሰማአብ ወወል መንፈስ ቅዱስ አህዱ አምላክ አሜን የሉል እግዚአብሔር ቤተሰቦች የእናታችን የመቤታችን የቅዱስ ድንግል ማርያም ወዳጆች ይህን ትምህርት የምትመለከቱ ሁሉ በሉል እግዚአብሔር ሰላምታ እንደምንቆያችሁ አሜን ምረት ቸርነቱን አብዝቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ሉለ ባህሪ እግዚአብሔር ስሙ የተመሰገነ ይሁን በሚኖረን ጊዜ በማቴዎስ ወንጌል ምዕራፍ 17 ላይ ከቁጥር 21 ጀምሮ በሚገኝ ታሪክና ሀይለ ቃል መነሻነት በቀሪው ሰዓት የእግዚአብሔርን ቃል እንማራለን እግዚአብሔር አምላካችን በቸርነቱ በምህረቱ ቀሪውን ሰዓት ባርከው ቀድሶ እንዲያስተምረን እንዲመክረን እንዲገሥጸን የእርሱ ቅዱስ ፈቃድ ይሁንለን የትምህርታችን ርዕስ የሚሆነው እኛ ልናወጣው ያልቻል ነው ለምንድን ነው የሚል ይሆናል ይህንን ጥያቄ አባቶቻችን ቅዱሳን ሐዋርያት ለአምላካችን ለኢየሱስ ክርስቶስ ከጠየቋቸው ብዙ ጥያቄዎች አንዱ ነው እንግዲህ አሁን የያዝነው ወቅት የጾም ወቅት ነውና በዚህ ርዕሰ ጉዳይ መነሻነት ከዚሁ ወቅት ጋር የተያዘ ትምህርት እንማራለን እግዚአብሔር በቸርነቱ እንዲያስተምረን ቅዱስ ፈቃድ ይሁንልን የማቴዎስ ወንጌል ምራፍ 17 ሲጠቀስ ብዙ ጊዜ በመጀመሪያ መጽሐፍ ቅዱስን የሚያውቅሰው አይምሮ ላይ የሚመጣው የደብረ ታቦር ታሪክ ነው አምላካችን ኢየሱስ ክርስቶስ በታቦር ተራራ ላይ ሶስቱን የምስጢር ሐዋርያት ቅዱስ ጴጥሮስን ቅዱስ ያይቆብና ቅዱስ ዮሐንስን ይዞ ወደ ረጅሙ የታቦር ተራራ ይዟቸው ወጣ በዚያም ብርሃነ መለኮቱን አሳየ ምስጢረ መለኮቱን ገለጠላቸው ነቢያቱን ቅዱሳኑን እነ ሙሴና ኤልያስን በዚያ ተራራ ላይ እንዲገኙ አድርጎ ትልቅ ተአምር የተፈጸመበት ታሪክ የተጻፈው በዚህ ምዕራፍ ላይ ነው አምላካችን ኢየሱስ ክርስቶስ ሶስቱን የምስጢር ሐዋርያት ጴጥሮስን የያይቆብና ዮሐንስን ይዟቸው ወጥቶ በነበረበት ወቅት እነዚህ ሐዋርያት ባዩት ነገር እጅግ በጣም ተደስተው እንደውም ከነሱ መካከል አፈ ጉባኤ የነበረው ለጥያቄም ለመልስም ለእምነትም ለስህተትም በጣም ፈጣን የነበረው ሁላችን የምናውቀው ቅዱስ ጴጥሮስ ነው እና ቅዱስ ጴጥሮስ ጌታ ሆይ በዚህ መኖር ለእኛ መልካም ነው ብሎ ሁሉ ጥያቄ ጠይቆ ነበር ቅዱስ ጴጥሮስ ይህንን ሲለው ድምፅ ከደመና መጣ የምወደው ልጄ ነው እርሱን ስሙት የሚለው የእግዚአብሔር አብ ቃል ተነገረ ማለት ነው ይሄ ታሪክ ከተፈጸመ በኋላ ነው አሁን ወደምንፈልገው ታሪክ የምንመጣው እንግዲህ ቅዱስ ጴጥሮስ በዛ ተራራ ላይ ለመቆየት የጠየቀው ጥያቄ ተሳክቶለት ቢሆን ኖሮ ሁለት ችግሮች ይፈጠሩ ነበር የመጀመሪያውና ዋነኛው ችግር እሱ እንደፈለገው ጴጥሮስ እንደፈለገው ጌታችን ከሙሴ እና ከኤልያስ ጋር እና ከሦስቱ ሐዋርያት ጋር በዚያ ተራራ ላይ ለመኖር ፈቃደኛ ቢሆን ኖሮ የሰው ልጅ ድህነት አይፈጸምም ነበር አባታችን አባ ጊዮርጊስ ዘጋ ስጫ የተባለው አባት መጽሐፈ ምስጢር በተባለው ድርሰቱ ምን ይላል ጴጥሮስ ወይ በዚህ መሆን ለእኛ መልካም ነው አልክ ልክ ነው ላንተ በዛ ተራራ ላይ ከክርስቶስ ጋር ብትኖር ላንተም ለወንድሞች ለሐዋርያትም መልካም ነው ነገር ግን ለእኛ ለሰው ልጆች ሁሉ ደግሞ መልካም አይደለም ለአንተም ጭምር ምክንያቱም እኛ የምንድነው ክርስቶስ በታቦር ተራራ ላይ ቢኖር ሳይሆን በቀራኔው ቢሰቀል ነው ስለዚህ በዚያ ተራራ ቀርቶ ቢሆን ኖሮ የሰው ልጅ ድነት አይፈጸምም ነበር ብሎ በመጽሐፈ ምስጢር ድርሰቱ ከቅዱስ ጴጥሮስ ጋር ሲነጋገር እናገኘዋል ሁለተኛው ችግር ግን ይህንን የታቦር ተራራ ታሪክ እንድናነሳ ያደረገን አሁን የጠቀስ ነው ቃል የተጻፈበት ታሪክ ጋር የተያያዘ ነው ሶስቱን ሐዋርያት ክርስቶስ ይዟቸው ሲወጣ ዘጠኙ ሐዋርያት ከተራራው ስር ቀርተው ነበር ቅዱስ ጴጥሮስ እንዳለው በዚያ ተራራ ላይ ቢቀሩ ኖሮ ዘጠኙ ሐዋርያት እጅግ በጣም ሊወጡት የማይችሉት ችግር ውስጥ ገብተው ነበረ እየተጠባበቁ ነበር ምንድን ነው ይሄ ችግር ብለን ስንጠይቅ ጋኔን ያዘውን ልጁን ይዞ የመጣ አንድ ሰው ለሐዋርያቱ ጋኔን እንዲያወጡለት እና ልጁን እንዲፈውሱለት ጠይቋቸው አምጥቶ ነበር ዘጠኙ ሐዋርያት ከግረ ደብሮ ነው ከተራራው ስር ሆነው በዚያ ህፃን ላይ በዚያ ብላቴና ላይ ያደረውን ርኩስ መንፈስ ሊያወጡ ሞክረው አልቻሉም ነበር ተጨንቀው ነበር ስለዚህ ጴጥሮስ እንዳለው በዚያው ቀርተው ቢሆን ኖሮ እነዚህ ሐዋርያት በዚህ ህዝብ መካከል እንደተዋረዱ በቀሩ ነበር እና አምላካችን ኢየሱስ ክርስቶስ በታቦር ተራራ ላይ ክብሩን እየገለጠ ቢሆንም ደግሞ ስለተጨነቁት ወገኖቹ ያስባልና ከተራራው ሶስቱን ሐዋርያት ይዞ ወረደ ማለት ነው እንግዲህ እንደምናውቀው አባቶቻችን ቅዱሳን ሐዋርያት ስልጣነ ክነት ተሰጥቷቸዋል አምላካችን ኢየሱስ ክርስቶስ ማሰር መፍታትን ኃጢአትን ይቅር ማለትን ስልጣን ሰጥቷቸዋል ከዚያ ውጭ ደግሞ በማቴዎስ ወንጌል ምዕራፍ 10 ከቁጥር 8 ላይ ሙታንን አንሱ ድውዮችን ፈውሱ አጋንንትን አውጡ ብሎ ስልጣንን ሰጥቷቸው ስለዚህ ቅዱሳን ሐዋርያት አጋንንትን የማውጣት ስልጣን ነበራቸው ሙት የማስነሳት ስልጣን ነበራቸው አድርገውት አለም ሐዋርያት ብቻ ሳይሆኑ ሰባ ሁለቱ አርድእት ብለን በትውፊት ሰባ ሁለት እንላቸዋለን ሰባው ይላል መጽሐፍ ቅዱሱ እነዚህን አርድእት በሉቃስ ወንጌል ምዕራፍ 10 ከቁጥር 11 ላይ እንደዚሁ በተመሳሳይ ሁኔታ ከሐዋርያቱ ጋር ስልጣን ሰጥቷቸው አጋንንትን ሲያወጡ እንደነበር እናገኛለን እንዲያውም አጋንንትን አውጥተው ሲመጡ ደስ ብሏቸው ጌታ ሆይ አጋንንት በስምህ ተገዙልን እያሉ በደስታ ሆነው ለክርስቶስ ሲነግሩት እናገኛለን አምላካችን ምናላቸው አጋንንት ስለተገዙላችሁ ደስ አይበላችሁ ስማችሁ በሰማያት ስለተጻፈ ግን ደስ ይበላችሁ ብሎ ሁሉ ገስጿቸው በትክክልም የአምላካችን ንግግር ትልቅ ትምህርት ያለው ነው ምክንያቱም አንድ ሰው በምድር ላይ ታምር ቢሰራ ታምሩን የሚሰራው በገዛ ችሎታው አይደለም በጸጋው ነው እግዜር በሰጠው እንጂ የእሱ በጎነት አይደለም ስለዚህ በምድር ላይ ስሙ እንዲጻፍ ያደርገው ይሆናል እንጂ ተአምር ሰርቶ በሰማይ ላይ ይጻፍ ይችላል ስሙ ለዚህ ነው ጌታችን ጌታ ሆይ በስማ ጋንንት አላወጣንምን ተአምራት አላደረግንምን ይሉኛል ኔ ግን አላውቃችሁ ምላቸዋለሁ ያለው ተአምር ማድረግ እንደ በጎ ስራ ተቆጥሮ በሰማይ ስለማያስቆጥርላቸው ጸጋቸው እንጂ የነሱ የባህሪ ሀብታቸው የባህሪ ስልጣናቸው ስላልሆነ ማለት ነው እና አምላካችን ኢየሱስ ክርስቶስ እነዚህን ደቀ መዛሙርቱንና አርድእቱን አጋንን ታውጥተው ሲመጡ ምናላቸው ስማችሁ በሰማይ ስለተጻፈ ደስ ይበላችሁ በምድር ቢጻፍ ምን ይጠቅማቸኋል እውነት ነው በምድር ላይ ዝናኛ የሆነ በምድር ላይ ስሙ የተጻፈ ሰው ብዙ አለ ግን በአብዛኛው ሁሉም ማለት አይደለም በአብዛኛው ምድር ሰውን ስሙን የምጽፍለት ኃጢአት ሲሰራ በኃጢአቱ ነው በጣም ከፍተኛ ስም ያገኘው በዚህ በዮሐንስ ወንጌል ምዕራፍ ስምንት ላይ ያለው እንደው ከዚህ ጋር ያይዘን ማንሳት እንችላለን በዮሐንስ ወንጌል ምዕራፍ 8 ላይ ወደ ጌታችን አንዲት ዘማ የነበረች ስታመነዝር አገኝናት ብለው ያመጧት ሴት እጅግ ወርቃማ የሆነ ውብ ታሪክ ተጽፏል እና ይችን ሴት አምጥተው ሙሴ በህግ እንድትወገር አዟል አመንዝራይቱ እና ይቺ ሴት ትወገር ወይስ ሳትወገር ምን ይመስልሃል ብለው ክርስቶስን ጠየቁት ትወገርቢል ቢል ጨካኝ ነው ምረት የለውም ሊሉ አትወገርቢል ደግሞ ህግ አይጠብቅም ሊሉት አስበው አስልተው መጥተው ይህን ጥያቄ ጠይቁት አምላካችን ግን ወደ መሬት አጎንብሶ ጻፈ ይላል አጎንብሶ መልስ አልሰጣቸውም ጻፈ ወተወቱት ሲጠይቁት ቀና ብሎ አያቸውና አሁንም በድጋሚ ጻፈና ከእናንተ ኃጢአት የሌለባት የሌለበት ሰው ቢኖር አስቀድሞ የውገራት አለ አንድ አንድ እያሉ ጥለው ሄዱ ማለት አምላካችን ኢየሱስ ክርስቶስ እንግዲህ በአባቶቻችን ሁሌም ሲተረጉሙ እንደምንሰማው የጻፈው ምንድነው የሰዎቹን ኃጢአታቸውን ነው ግን እንዴት አርጎ የዛ ሁሉ ሰው ኃጢአት በዛ ደቂቃ ይጻፋሉ እንዴት አርጎ ጻፈው ሊቃውንቲን ሲያብራሩ ምን ይላሉ መጀመሪያ አምላካችን የጻፈው ስማቸውን ነበረ አጎንብሶ ስማቸውን ጻፈ ከዚያ ቀና አለ መልሰው ሲጠይቁት ለሁለተኛ ጊዜ ደግሞ ጻፈ ለሁለተኛ ጊዜ ሲጽፍ ደግሞ ከኦሪት አንድ ህግ ነው የጻፈው መጀመሪያ ስማቸውን መጻፉ ሀጣን በምድር እንደሚጻፉ የተነገረው ትንቢት እንዲፈጸም ነው ኤርሚያስ ምራፍ 17 ቁጥር 13 ላይ የህይወትን ውሃ ምንጭ እግዚአብሔርን ትተዋልና በምድር ላይ ይጻፋሉ ተብሎ ተነግሯል እግዚአብሔርን የተው ሰዎች የሚጻፉት በሰማይ አይደለም በምድር ነው ስማቸው በምድር ይጻፈ ለሁለተኛ ጊዜ ግን ስማቸውን ከጻፈ በኋላ ህግ ጻፈ ኦሪዘሌዋን ምራፍ ቁጥር ከቁጥር 10 ላይ አመንዝራውና አመንዝራይቱ አብረው ይገደሉ የሚል ህግ አለ ስለዚህ ጻፈ አመንዝራውና አመንዝራይቱ አብረው ይገደሉ እነዚህ ሰዎች ከዚህ ሴት ጋር አብረው አመንዝረው ስለነበር ትወገር ብለው በአመንዝራነቷ ትሙት ብለው መጥተው ሲከሷት ስማቸውን ጻፈውና እናንተም ከእርሷ ጋር ስላመነዘራችሁ በህጉ መሰረት ደግሞ አብራችሁ ልትወገሩ ይገባቸዋል የሚለውን ህጉን ሲጽፍ ያን ጊዜ ጥለው ሄዱ ማለት ነው እና ሀጢአታቸውን ጻፈ ማለት ይሄ ነው እንግዲህ ወደ ይህን ለምን አነሳ ነው እነዚህ ሰዎች ስማቸው በምድር የተጻፈው ሀጢአተኞች ስለሆኑ ግን እውነተኛ ደስ ሊያሰኘን የሚገባው በሰማያት ስማችን መጻፉ ነው በምድር ከመጽፍ በሰማይ መጽፍ ይበልጣል እና አጋንን ተገዙልን ብለው ደስ ብሏቸው ሲመጡ አምላካችን በዚያ ትደሰቷል እንግዲህ እነዚህ ሁለት ሁነታዎች የሚያስረዱን ሐዋርያት በተሰጣቸው ስልጣን አጋንንትን ያወጡ እንደነበረ ነው ሐዋርያት ብቻ ሳይሆን አርድእትም ጭምር ደስ ተሰኝተው ለክርስቶስ እስኪናገሩ ድረስ በተደጋጋሚ አጋንንትን ያወጡ ነበር አሁን ግን ባየነው በማቴዎስ ወንጌል ምራፍ 17 ላይ ስልጣን ተሰጥቷቸው አጋንንትን ያወጡ የነበሩት ሐዋርያት ሶስቱ የምስጢር ሐዋርያት ከክርስቶስ ጋር ወጥተው በነበረ ሰዓት ዘጠኙ በተራራው ስር ቀርተው ነበር ዘጠኝ ሆነው አጋንንትን ለማውጣት አልቻሉም ነበር ይሄ እጅግ በጣም ከባድ ፈተና ነበር ለሐዋርያት ከምን አንጻር ብንል ስልጣኑ አላቸው ስልጣን ክነቱ ተሰጥቷቸዋል አጋንንትን የማውጣት ስልጣን ችግር የለባቸውም አውጡ ብሏቸዋል በከንቱ የሰጧችሁትን ወይም በነፃ የሰጧችሁን በነፃ ስጡ አጋንንትን አውጡ ሙታንን አንሱ ድውዮችን ፈውሱ ብሎ አምላካችን በግልጽ ስልጣን ሰጥቷቸው ስለዚህ የስልጣን ችግር የለባቸው ስልጣን ክነቱ አላቸው ግን ሊያወጡ አልቻሉ በውስጡ ብዙ ነገሮች አሉት የመጀመሪያው ነገር ጸጋ ከእግዚአብሔር የሚሰጥ ሀብት ወይም ጸጋ ብዙ ጊዜ ሲቆይ የባህር ይመስለናል ወይም የራሳችን ይመስለናል አንድ ሰው የመፈወስ ጸጋ ሲሰጠው ሀብተፈውስ ሊሆን ይችላል ሌላም ጸጋ መንፈሳዊ ጸጋ የማስተማር የመፈወስ የመጸለይ የመዘመር በተለይ ከሰዎች ጋር የተገናኘ አገልግሎት የመስጠት ጸጋ ሲሰጠው ያጸጋው የተሰጠው ሳይሆን የራሱ ይመስለዋል ቅዱስ ጳውሎስ በመልክቱ ምንትብ ከዘይነሳይ ከልካ ከሌላ ያልወሰድከው የአንተ የሆነ ምን አለህ ያልተቀበልከው ከእግዚአብሔር እኛ ምንም ያልተቀበልነው ነገር የለንም እኛ ራሳችን ራሳችንን ከእግዚአብሔር ተቀብለን ነው የእኛ የሆነ ነገር በእኛ የለ ከነጻ ፈቃዳችን በስተቀር እግዚአብሔር ሁሉን ነገር ሰቶናል። ነፃ ፈቃድን ግን እኛ እንድንወስንበት ፈቅዶ ሰቶናል። እና ሰው የተሰጠውን ጸጋ ሲሰጠው የተሰጠው አይመስለውም የራሱ ይመስለዋል እና ሁሌም በቀላሉ መፈወስ የሚችል ሁሌም በዛ ጸጋው የፈለገውን ማድረግ የሚችል ይመስለዋል ግን የማይችልበት ጊዜ አለ ፍጡር ነውና ስጦታ ነውና የተሰጠው እነዚህ ሐዋርያት ብዙ ጊዜ ፈውሰዋል ዛሬ ግን መፈወስ አልቻሉ። ብዙ አጋንንትን አውጥተዋል ሙት አስነስተዋል ብዙ በሽተኞችን አይነ ስውራ እናብርተዋል ሽባውን ተርትረዋል ከአልጋው አስነስተዋል አሁን ግን አልቻሉ እና ሰው ፍጡር ነውና ምንም ጸጋ ቢኖረው የማይችልበት ቀን ይኖራል የስራ ልምዱ የህይወት ታሪኩ ከዚህ በፊት ያደረገው ነገር ለዛሬ ላይሰራ ይችላል ከእግዚአብሔር የተሰጠ ሀብት እስከሆነ ድረስ እና ጸጋ ይነሳል አባታችን ቅዱስ ኤፍሬም የደረሰውን ውዳሴ ማርያም ሊቃውንት ሲተረጉሙ ሰአሊ ለነ ቅዱስ ለምኝልን የሚለውን ጸጋውን ክብሩን እንዳይነሳ ለምኝልን ጸጋውን በምድር ክብሩን በሰማይ ማለት ነው በሰማይ ክብሩን ያጣል ሰው በምድር ደግሞ ጸጋውን ያጣል የተሰጠውን ሀብት ያጣል እና እንደዚህ ከመሆን እግዚአብሔር በቸርነቱ ይሰውረ እና እነዚህ ሐዋርያት ብዙ ቀን ፈውሰዋል ዛሬ ግን ሊፈውሱ አልቻሉ አቃታቸው ስልጣን አላቸው ግን ዛሬ ይህን ማድረግ አልቻሉ ይሄ የመጀመሪያው እውነታ ነው ሁለተኛው ነገር አጋንንትን ማውጣት ያልቻሉት በህዝብ ፊትና በጻፎችና ፈሪሳውያን ፊት ነው ይሄ ደግሞ የበለጠ ከባድ ያደርገዋል ልብ አድርጎ ጻፎችና ፈሪሳውያን እንግዲህ ምሁራን ኦሪት ናቸው ኦሪትን የተማሩ ናቸው መጽሐፍትን ያውቃሉ ሐዋርያት ደግሞ እንደው በጣም ከጥቂቶቹ እንደ ናትና ካሉት በስተቀር መጽሐፍትን የማያውቁ የገሊላ ሰዎች ናቸው ይሁዳ ብቻ ነው የኢየሩሳሌም ሰው ሌሎቹ የገሊላ የገጠር ሰዎች ናቸው በዛን ወቅት በነበረው መልክዓ ገሊላ ገጠር ናት ስለዚህ የገጠር ሰዎች ናቸው አሳጥማጆች ናቸው ትምህርት የላቸውም የሚኮሩበት ተናግረው መጽሐፍ ጠቅሰው አፍ ማዘጋት የሚችሉበት ጥበብ የላቸው ብቸኛ የነበረቻቸው ጸጋቸው የተሰጣቸው ሀብት ነው አጋንንትን ማውጣት ድዌዎችን መፈወስ ይህን ሰጥቷቸው ሙት ማንሳት ሰጥቷቸው ነበር አድርገውትም ተደስተው ነበር ሞገስ አግኝተው ነበር አሁን ግን ከፈሪሳውያን ፊት መፈወስ አቃታቸው ፈሪሳውያን ደግሞ በጸጋ ካልበለጧቸው በስተቀር በእውቀትማ የኖሩበት ነው በክርክር መጽሐፍ በመጥቀስ እና እነዚህን የዋህን ሐዋርያት ለማሸማቀቅና መጽሐፍት ለመጥቀስ ያክላቸው የሚያክላቸል ስለዚህ እነሱ ፊት ይህን ተምር ማድረግ አለመቻላቸው ደግሞ እጅግ በጣም ከባድ ነበረ በህዝቡም ፊት ቢሆን ከባድ ነው ምክንያቱም እንደው የዛን ዘመን ሰው ብቻ ሳይሆን ባለንበትም ዘመን አንድ ሰው ለብዙ ጊዜ ፈውስ አድርጎ ብዙ ተአምራት ሰርቶ ብዙ ጸጋ ኖሮት ጥሩ ሀብተ ትምህርት የማስተማር ወይ ጥሩ የማገልገል ጥሩ የመስበክ ጥሩ የመምከር ጸጋ ኖሮት የመፈወስ ጸጋ ኖሮት ብዙ አገልግሎት ከሰጠ በኋላ የሆነ ጊዜ ላይ ያንን የሚያደርግበት ጸጋው ቢነሳውና ቢያቅተው ይሄ ሰው እኮ ለብዙ ዘመን አገልግሎናል ይሄ ሰው እኮ ለብዙ ዘመን ፈውስን እግዚአብሔር በሱ አድሮ ይሰራ ነበር ዛሬ እንደው እለት ጥሎት ነው እንጂ እንደዚህ የሆነው እንደው አንዳሽ ድክመት ገጥሞት ነው እንጂ እንዲህ አልነበረም ብሎ ያለፈውን የሚያስታውስለት ሰው የለም ልክ ስትወድቅ እንደውም እስከ ዛሬ ያደረገውም በአጋጣሚ ነበረ ወይ በሌላ ነገር ነበር እንጂ ድሮም እኮ አይችልም ተብሎ ያለፈውን ሁሉ ታሪክ ነው የሰው ልጅ የሚሰርዘው እንጂ እስከ ያደረገውን አያስብም እና ህዝቡ ፊት ለሐዋርያት እጅግ በጣም ጭንቅ ሆኖባቸው ነበር እንደ ሶስተኛው ነጥብ ምን ያህል ሐዋርያት መጨነቃቸውን ለማሳየት ነው ለዘጠኝ ሆኖ ደግሞ ጋኔን ማውጣት አለመቻላቸው ለተናጠል እንዲያወጡ ስልጣን እያንዳንዳቸው ተሰጥቷቸው ሁለት ሁለት ሆኖ አርድዕት ከሐዋርያትም በታቸው የሆኑት አርድዕት ሁለት ሁለት ሆኖ ሄደው ጋኔን አውጥተው ሙት አንስተው ድዊ ይፈውሰው መጥተዋል ለዘጠኝ ሆኖ ግን አልቻሉ እንግዲህ እግዚአብሔር ከተለየው እግዚአብሔር እጁን ካላከለበት እንኳን ዘጠኝ ዘጠና ዘጠኝ ብንሆን ሺ ብንሆን አንችልም ረዴት እግዚአብሔር ካልተጨመረበት በማህበር አንችለው በግል ልታደርገው እግዚአብሔር ረድቶ ለብቻ ሆነህ ማድረግ የቻልከውን እግዚአብሔር ሀብቱን ጸጋውን ከኛ ካነሳ ግን ብዙ ብንሆን በማህበር ብንሰበሰብ ሆ ብንል መፍጠር አንችልም ያንን ስራ መስራት አንችልም ያለኔ ምንም ማድረግ አትችሉም ብሏል ያለኔ ያለው ክርስቶስ እዛ መካከል አለመኖሩ አለ መንፈሱን ረዴቱን ጸጋውን ግን በዛ ሰዓት እንዲያወጡ አልቻሉም ነበር ስልጣን አላቸው ግን ጸጋው ተሳ ናቸው ማለት ነው እና ለዘጠኝ ሆነው አቃታቸው ሌላው ስለ ጋኔኑ የሰሙት ነገር ደግሞ በጣም የሚያስፈራ ነበረ እንግዲህ እንደ ጀማሪ እንደ ተማሪነታቸው አንደኛ ይህ ብላቴና ከህፃንነቱ ጀምሮ ነው ይህ ጋኔን እያሰቃየው ያለው አብሮ አደግ ጋኔን ስለዚህ ከልጅነቱ ጀምሮ ያሰቃየው የነበረ መሆኑን መስማታቸው ብቻ ራሱ ሐዋርያቱን የዚህ ልጅ ታሪክና ይህ ልጅ ላይ ያደረ እርኩስ መንፈስ የቆየበት ዘመን ብዛት እምነታቸውን ይፈትነዋል ይህንንማ እንዴት እንችላለን ከልጅነቱ ከሆነ እንዲሉ ያደርጋቸዋል ሌላው ዲዳ መሆኑ ነው ደግሞ በጣም የሚገርመው የአርኩስ መንፈስ አይናገር የሚናገር ቢሆን ለማስለፍለፍ የትና ያስከው መቼና በሉጣም ለማለት ያመች ነበር እሱ ግን አይናገር ስለዚህ የበለጠ ፈውሱን ለመፈጸም እጅግ ከባድ ሆኖባቸዋል ሶስተኛው ነገር ይህን ልጅ አለ አባቱ ልጄን በጨረቃ ይጥለዋል በጨረቃ እየጠበቀ ሰዓት እየአየ ልክ ጨረቃ ስትወጣ ምሉ ስትሆን ይህ ልጅ ወድቃል አንዴ ወደ እሳት አንዴ ወደ ውሃ ይጥለዋል አለ አረፋ ያስደፍቀዋል ጥርሱን ያፋጨዋል ይሄ በራሱ ደግሞ ጉዳዩ የተወሳሰበ መስሎ እንዲታይ ያደርጋል ለሐዋርያቱም ገና ጀማሪዎች እንደመሆናቸው በጣም የሚያስደነግጥ የሚያውቅ ነው ሊቃውንቱ የጨረቃውን ነገር ሲያብራሩት ጨረቃዋ መውጣት አለመውጣቱ አይደለም ልጁን የሚጥለው ዲያብሎስ በእኛ ህይወት ውስጥ በሰው ልጆች ህይወት ውስጥ ከሚሰራቸው ብዙ ተንኮሎች እና ክፋቶች አንዱ ሰዎች ከሆነ ነገር ጋር የተያያዘ በሽታ ከሆነ ነገር ጋር የተያያዘ የሚጥል ነገር እንደመጣባቸው አስበው ያንን ነገር እንዲያመልኩ ማድረግ የዲያብሎስ ስራ ነው ይሄ ከኦሪትም ጀምሮ ከዋክብት ይሄ ኮከብ ሲወጣን የሚያምህ ተብሎ የተነገረው ሰው ልክ ያ ኮከብ ሲወጣ የሚያመው ከሆነ ያን ኮከብ እንደ አምላክ ማየት ና የማሳምም ያለው አድርጎ የማየት ዝንባል ያለው ልክ ጨረቃ ስትወጣ የሚጥለው መሆኑ ደግሞ ጨረቃ የሆነ ሀይል አላት የእግዚአብሔር ፍጡርን የእግዚአብሔር ፍጥረታትን ከዋክብትን ጨረቃን ፀሐይን ከክፉ ነገር ጋር አያይዘው እግዚአብሔር የፈጠረው ነገር ሁሉ ብርሃን እንዲሰጥ እንጂ ሰው እንዲያሰቃይ እና ከክፉ እንዲያዩና እስከ ማምለክ እንዲደርሱ ባታመልኩት ነው ያሳምማችሁ አይነት መልእክት ለማስተላለፍ ነው ይሄ በየዘመኑ ለምሳሌ የሆነ ሰው የሆነ ቀን ላይ በወር ውስጥ የሆነ ቀን ላይ እርኩስ መንፈስ የሚጥለው ከሆነ ይሄ ቀን አይሆነኝም የሚለዋሉ በዚህ ቀን ከወጣው አደጋ ይደርስብኛል ይሄ የዲያብሎ ሴራ ነው እግዚአብሔር የፈጠረው ቀን ሁሉ ቅዱስ ነው እግዚአብሔር የሰራት ቀን ይህች ናት ነው የሚለው ሁሉንም ቀን የሰራው እግዚአብሔር ነው ሁሉም ቀን በጎ ከሰራንበት ቀንን ክፉም ደግም የምናደርገው እኛ ራሳችንን እና በጨረቃ ይጥለዋል የሚለው በራሱ ደግሞ የተወሳሰበ እና ወደ እሳት ወደ ውሃ ደግሞ ይጥለው ነበር እንግዲህ ተመልከቱ የእግዚአብሔር ቸርነቱ ነው እንጂ ይሄ ልጅ በሕይወት መኖሩ እስካሁን ራሱ አንዴ ወደ እሳት አንዴ ወደ ውሃ ከጣለው ሰው በተኛበት ተመልካች በሌለበት ሰት ጋኔኑ አንስቶ ለምን አይጥለው ይሄ ረዴተ እግዚአብሔር ጠበቃውን ነው የሚያሳየው እና ይህንን ጋኔን አምጥቶ ፈውሱልኝ አላቸው በፈሪሳውያን ፊት በህዝቡ ፊት ሐዋርያት ተጨንቀው ዝማሉ ከዚህ በኋላ በዚህ ጭንቀት ላይ ያሉ ነው እንግዲህ ቅዱስ ጴጥሮስ እዛ ብንኖር መልካም ነው እያለ ሀሳብ የሚያቀርበው እዛው ቢኖሩ የበለጠ ሐዋርያቱ ለባሰ ውርደት በተዳረጉ እምነታቸውን በተፈተነ ነበር ከዚህ በኋላ ልክ አምላካችን ኢየሱስ ክርስቶስ ከተራራ ወረደ በማቴዎስ ምዕራፍ 17 ላይ ና በማርቆስ ምዕራፍ 9 ላይ እናገኘዋለን ሙሉ ሀሳቡን ታሪኮቹ ሁለቴን የተጻፉት እና ልክ ጌታችን ወደ ሲመጣ የታመመው ልጅ አባት ወደ ክርስቶስ ቀረበ ይላል ቀረበና ምን አለው ጌታ ወይ ልጄ ታሞብኛል አለ ሁኔታውን አስረዳው ከህፃንነቱ ጀምሮ ይጥለዋል አረፋ ያስደፍቀዋል በጨረቃ ይነሳበታል አንዴ ወደ ውሃ አንዴ ወደ እሳት ይጥለዋል ካለ በኋላ ወደ ደቀ መዛሙርትህ አመጣሁት ሊፈውሱት አልቻሉም ቢቻልህስ ልጅ ፈውስልኝ አለው ይላል ቢቻልህስ የሚለው ቃል እንዴት ከባድ ነው ለእግዚአብሔር ቢቻልህስ ተብሎ አይጠየቅም ግን ይህ ሰውዬ አባቱ ሐዋርያቱ አለመቻላቸውን ሲያይ መምህራቸውንም እንደው ከቻል ብሎ በሐዋርያቱ ለካውና ጥርጣሬ ስለገባው ስለ ክርስቶስም ሁሉን ስላልተረዳ ቢቻልስ ልጄ ንፈውስልኝ አለው አምላካችን ኢየሱስ ክርስቶስ ይህን ጊዜ ቢቻልስ ትላለህ ለሚያምን ሁሉ ይቻላል አለው ያ ሰው አምናለው አለማመኔን እርዳው አለ እንደምታድልኝ አምናለው ግን ደግሞ እምነቴ ምሉ አደለምና አለማመኔን እርዳው አለው ከዚህ በኋላ አምላካችን ኢየሱስ ክርስቶስ የማታምን ጠማማት ትውልድ እስከ መቼ እታገሳችኋለሁ እስከ መቼ ከእናንተ ጋር ኖራለሁ ብሎ ያንን ልጅ ወደ እኔ አምጡት አለ እርኩስ መንፈሱ እንድትወጣዛለሁ ወደ እርሱም ደግመ እንዳትገባበት ያንን ልጅ ፈወሰው ማለት ነው ሱሙ የተመሰገን ይሁን አምላካችን ኢየሱስ ክርስቶስ የተናገረውን ቃል እስቲ እንመርምርና ደግሞ እንመልከተው ሰውየው መጥቶ ደቀ መዛሙርትህ ልጄን ሊፈውሱት አልቻሉም ብሎ ክስ ነው ያቀረበው የሾምካቸው ሐዋርያትህ ካህናትህ ማለት ነው በዚያን ጊዜ የነበሩት ቀሳውስት ሐዋርያት ናቸው ለቀሳውስቱ አምጥቼ ሰጠዋቸው ቀሳውስቱ ሊፈውሱት አልቻሉ ስልጣን ክነት የተሰጣቸው ሰዎች ሊፈውሱት አልቻሉ ስለዚህ ብሎ ከሰሰ ይህን ክስ ሲያቀርብ ጌታችን የማታምን ጣማማ ትውልድ ብሎ እንዴት ሐዋርያቱን አይደለም የገሰጸው ህዝቡን ነው እንዴት አትፈውሱትም እናንተ ስልጣን ሰጥቻችኋል ነበር ጸጋው ሀብቱ አልነበራችሁ ለምን አልፈወሳችሁትም ብሎ ሐዋርያቱን በህዝቡ ፊት አላስደነገጣቸው አልገሰጻቸው ህዝቡን ግን የማታምን ጠማማ አለ እማታምን ብሎ ህዝቡን አለማመኑን ገሰጸ ማለት ነው ከዚያ በኋላ ግን ታሪኩ ካለቀ በኋላ ህዝቡ ልጁ ተፈውሶ ከተበተነ በኋላ ሐዋርያት ደግሞ ቀርበው ሲጠይቁት ለምን ልንፈውስ አልቻልንም ሲሉት ስለ እምነታችሁ ማነስ ነው ብሎ ደግሞ ሐዋርያቱንም ገሰጻቸው አሁን ይህ ሕፃን ልጅ ያልተፈወሰው በማን እምነት ጉድለት ነው በህዝቡ ጉድለት ነው ወይስ በሐዋርያቱ ጉድለት ነው የእምነት ጉድለት ነው የሚለውን እንድንጠይቅ ያደርገናል ይሄ ከዚያ በፊት ግን የምናስተውለው አምላካችን ኢየሱስ ክርስቶስ ህዝቡ ካህናቱን ሲከሱ ጎሽ ልክ ብላችኋል እኔማ ስልጣን ሰጥቻቸው ነበረ ግን አልተጠቀሙበትም እንዲህ እያደረጉ እምነት እየጎደላቸው አልፈወሱም ብሎ ደቀ መዛሙርቱን ህዝቡ ፊት አልነቀፋቸው ህዝቡን ነው የተናገረው እማታምን ጠማማ ትውልድ ብሎ ህዝቡን ገሰጸ ልክ ደቀ መዛሙርቱ ለብቻቸው መጥተው ደግሞ ሲጠይቁት ይሄ ጠማማ ትውልድ ምን ብሎ ይፈወሳል እናንተ ልፈውስስ ብትሉ እኮ ህዝቡ ጠማማ ነው አያምንም አላለም የገሰጻቸው ሐዋርያቱን ሐዋርያቱን ለብቻ ካህናቱን ማለት ነው በዘመናችን ቋንቋ ካህናቱን ቀሳውስቱን ለብቻ አገልጋዮቹን ለብቻ ይገሰጻቸዋል በአንጻሩ ደግሞ ህዝቡን ለብቻ ይገሰጻል አሁን ተገለባብጧል ዛሬ ምን ጸጋ ያለዋለ ሲባል ራሱን ይነቀንቃል አንተ ጠማማ ትውልድ ቢባል ግን አትሳደብ ብሎ ደግሞ ሊከፋው ይችላል ስለዚህ አገለባብጠነዋል አምላካችን ምን ማድረግ እንዳለብን ነገረን ህዝብ እንደ ህዝብነቱ ይገሰጻል ካህናቱ ወይም ሐዋርያቱ ደግሞ እንደ ሐዋርያነታቸው ይገሰጻሉ ሁለተኛው ነገር እዚሁ ላይ የምናነሳው በማንምነት ጉድለት ነው ይህ ልጅ ያልተፈወሰው ሲባል በሁለቱም ነው ከሁለቱ አንዱ እምነት ቢኖራቸው ኖሮ ልጁ ይፈወስ ነበር ህዝቡ ይሄ ሰውዬ ሐዋርያቱ ልጅን ይፈውስልኛል የሚል እምነት ኖሮት ቢሆን ኖሮ ህፃኑን ያመጣው ህዝቡም በዛ ያሉት ደግሞ አሳጣን ብለው በውስጣቸው ደስ ብሏቸዋል ሐዋርያት መዋረዳቸው ማያምኑ አሉ ፈሪሳያንም አሉ ለመንቀፍም ተመቻችቶላቸዋል ግን በልባቸው ይፈውሱታል የሚል እምነት ጥቂት እምነት በህዝቡ ልብ ውስጥ ቢኖር ኖሮ ምንም እንኳን ሐዋርያቱ ባያምኑም እንኳን የሐዋርያቱን አለማመን ሳይሆን የህዝቡን ማመን አይቶ እግዚአብሔር ይፈውስ ነበር ካህናቱ በተሰጣቸው ስልጣን ላይ እምነት ባይጨምሩም እንኳን እምነት ባይኖራቸውም እንኳን ምንም ደካሞች ቢሆንም እንኳን የእነሱን ድካም ሳይሆን የህዝቡን እምነት አይቶ እግዚአብሔር በካህናት ውጭ ፈውስን ይሰጣል በተቃራኒው ደግሞ ሐዋርያቱ እምነት ኖሯቸው ህዝቡ ምንም ባያምን ኖረው ደግሞ በህዝቡ እምነት ልጁን ይፈውሰው ነበር ብሎ ቅዱስ ዮሐንስ አፈወርቅ በማቴዎስ ወንጌል ትርጓሚው ላይ አብራርቷል እንደውም ለዚህ ጥሩ ምሳሌ አስቀምጦልናል በሁለተኛ ነገሥ ምራፍ 13 ላይ ታስታውሱ ከሆነ ኤልሳ የተባለ ነቢይ ከሞተ በኋላ ከተቀበረ በኋላ ማለት ነው ሰዎች አንድን የሞተ ሰው አስከሬኑን ይዘው ተሸክመው ሊቀብሩ ሲሄዱ ድንገት አደጋጣዮች መጡባቸው ልክ አደጋ ጣዮች ሲመጡባቸው ወርውረውት አስከሬኑም ማለት ነው ወርውረውት ሮጠው ህይወታቸውን ለማትረፍ አመለጡ የአንድ ሰው ሲወረውሩት ግን የወረወሩት ኤልሳ የተቀበረበት ቦታ ላይ ነው። ያ የሞተው ሰው የኤልሳ አጥም ላይ በወደቀ ጊዜ አፈፍ ብሎ ከሞት ተነሳና አሁን ያገኛትን ህይወቱን ለማዳን እሱም ደሞ ሸሸ ማለት ነው አሁን የፈለግነው ነጥብ ግን ምንድን ነው ይህ ሰው ኤልሳ ከሞተ በኋላ አስነሳው የሚለው ታሪክ ቅዱስ ኤፍሬም ሶሪያዊ ምን ይላል የጠፋ ሻማ ሌላን ሻማ ሊያበራ አይችልም እሱ ሞቶ እንዴት ነው ሚያ ለሌላው ሙት ህይወት ሊሰጥ የቻለው ይሄ የጻድቃን አጽም የቅዱሳን አጽም ምን ያህል የተቀደሰ ታምር የሚሰራ መሆኑን ያስረዳል ከእምነት አንጻር ግን ካየ ነው ይሄ ሰው የከሞት የተነሳው ማና ነው ብንባል ሶስት አካላት አሉ ኤልሳ አለ የሞተው የተወረወረው አስከሬ ነው አለ እና ደግሞ የሸሹት ሰዎች አሉ የሸሹት ሰዎች አምነው ነው ወደ ኤልሳ አጽሜ የጣሉት እንዳንል እነሱ ህይወታቸውን ለማትረፍ ነው የሮጡት እንጂ ይፈወስ ብለው ኤልሳ ጋር ብለው ሊቀብሩት እንጂ ሊያስነሱት አልመጡ ወረወሩት እንጂ ወስደው ለኤልሳ ኤልሳ መቃብር ላይ እናሳርፈው አለ ስለዚህ በእነሱ እምነት አደለም በሞቱ እምነት ነው የተነሳው እንዳንል ሞቷል ሊያምን አይችልም በህይወት የለም በኤልሳ እምነት ነው እንዳንል ኤልሳ ቀድሞ የሰራው ስራ እንጂ አሁን ሞቷል በነፍስ በጸደነፍስ ያማልዳል እሱ በትክክል ሊያስጌድ ይችላል ስለዚህ ቅዱስ ዮሐንስ አፈወርቅ ምን አለ እግዚአብሔር ምንም እምነት ባይኖርም መፈወስ ይችላል ለሙታን ለሞቱት ሰዎች ስለሌሉ ኤልሳ ግን በቀደመ ቅድስናው እና ባለው ቃል ኪዳን ነፍስ ባለው አማላጅነት ስራ ሊሰራ ይችላል እነዚህ ሰዎች ግን ህያዋን ናቸው ልጁ የታመመበት ሰው ልጅ ይፈወስልኛል ብሎ ማመን የሚችልበት አይምሮ ተሰቶታል ግን እሱ አላመንም ሐዋርያቱም እንፈውሳለን የሚል ማመን የሚችልበት አይምሮ ተሰጥቷቸው አላመኑም እና በሁለቱም በኩል ችግር ስላለ ፈዋሹም ተፈዋሹም ላይ የእምነት ጉድለት ስላለ ነው እግዚአብሔር ስራውን ያልሰራው ማለት ነው ብለው ንቅዱሳን ሳፈ ወርቅን የመሳሰሉ አብራርተው አብራርተውታል ማለት ነው ከዚህ በኋላ ሐዋርያቱ ህዝቡ ክርስቶስ ህፃኑን ፈውሶ ከሸኘ በኋላ ካሰናበተ በኋላ ሐዋርያቱ ብቻቸውን ወደ ክርስቶስ ቀረቡ ይላል ጌታ ሆይ እኛ ልናወጣው አይልቻለሁ ለምንድን ነው አሉት ይላል ይሄ ትልቅ ትምህርት አለው ካህናት እንግዲህ ሐዋርያት ካህናት አደሉ አገልጋዮች አደሉ የእግዚአብሔር ካህናት የእግዚአብሔር አገልጋዮች ህዝቡ ፊት ብቻ አደለም መጸለይ ያለባቸው ህዝቡ ፊት ብቻ አይደለም አገልግሎ መስጠት ያለባቸው ለብቻቸው ከክርስቶስ ጋር የሚሆኑበት ሰዓት ያስፈልጋቸው ለብቻቸው ቀረብ ብለው ምንድን ነው የጎደለን ሰብከን መመለስ ያልቻል ነው ለምንድን ነው ለንስሐ ማብቃት ያልቻልነው አጥምቀን መፈወስ ያልቻል ነው ማስተማር ያልቻል ነው ሰውን ወደ እግዚአብሔር መምራት ያልቻል ነው ለምንድን ነው እኛ ልናወጣው ያልቻል ነው ለምንድን ነው ብለው ቀረብ ብለው በጸሎት መጠየቅ እንደሚያስፈልጋቸው ያሳያል ና ሐዋርያ ቀረብ ብለው ጠየቁት ለምንድን ነው እኛ ልናወጣው ያልቻል ነው ይሄ ለምናገለግል ሰዎች ሁሉ ትምህርት ነው ለምንድን ነው ቅዱስ ጴጥሮስ በአንድ ቀን ሶስት ሺህ ሰው አሳምኗል በአንድ ስብከት እኛ በ3 ስብከት አንድ ሰው ማሳመን ያልቻል ነው ለምንድን ነው ብለን መጠይቃለን ጴጥሮስን ዶሮ አደለች ጮሃ ንስሃ እንዲገባ ይቀሰቀሰችው? እኛ አሁን ያለን መምራን ስንት ጊዜ እየጮኸን ለምንድን ነው ሰው ለምንድን ነው መመለስ ያልቻል ነው ህዝቡስ ከዶሮ ጮኸት በላይ እልፍ ሰባኪያን ጮሁ እየሰማ ለምን ንስሐ ይገባ እኛ ልናወጣው ያልቻል ነው ለምንድን ነው ብሎ መጠየቅ ያስፈልጋልና ጠየቁት ክነቱ እያለን ለምን መፈወስ አቃተን ስልጣን ሰተህና አድኑ ብለህናል አጋንንትን አውጡ ብለህናል ለምን አቃተን ብለው ጠየቁ አምላካችን ሁለት መልስ ሰጣቸው አንደኛ ስለ እምነታችሁ ማለት ነው አለ ቅድም እንዳልነው ስለ ጋኔኑ የተነገራቸው ከልጅነቱ ጀምሮ ያሰቃየው ነበር አረፋ ይደፍቃል ሆና በጨረቃ ይጥ ይሄ ሁሉ ታሪክ ሐዋርያቱን አስፈርቷቸዋል ስለዚህ እምነታቸው ሳሳ የሰናፍጭ ቅንጣት ታህል ነቄ የሌላት ማለት ነው እምነት ቢኖራችሁ ይህንን ተራራ ይህን ጋኔን ለማውጣት ተራራ መስሎ ገዝፎት አይቷቸዋል ግን ሂድ ብትሉት ወደዛ ሄድ ነበር እምነት ነው ነቅ የሌለው እምነት ጉድለት የሌለው እምነት ስለሌላችሁ ነው ሁለተኛው ግን አለ ይህ አይነቱ ከጾምና ከጸሎት በቀር አይወጣም አለ ለምንድን ነው ልናወጣ ያልቻል ለሚለው የመጨረሻው መልስ ልናወጣ ልታወጡት ያልቻላችሁት ይህ አይነቱ ጋኔን ከጾምና ከጸሎት ውጭ አይወጣም እዚህ ላይ በጣም ብዙ ትምህርት አለው ስለ ጾም ማስተማሩ ብቻ አይደለም ጸጋ እግዚአብሔር አጋንንትን ማውጣት ክነቱ ስልጣኑ ተሰጥቷቸዋል ግን ጸጋ እግዚአብሔር የተሰጠንም ቢሆን እንኳን ያለ ጾም ያለ ጸሎት ያጸጋ ሊሰራ አይችልም እየበላ ያሻሃውን እየበላ ያሻሃውን እየጠጣ በሻሃው ሰዓት እየተኛ ሳትጸልይ ሳትጾም አፈፍ ብለ ከእንቅልፍ ተነስተ ውጣ ብትለው ጋኔኑ ሊወጣ አይችልም ያለ ጾም እና ያለ ጸሎት ይህ አይነቱ አይወጣም አለ መንፈሳዊ ጸጋ ሁልጊዜም ጊዜም እንደ እሳት እፍፍ መባል ይፈልጋል በጾም በጸሎት ሁሌ ማፋፋም አለብን እንጂ ተዘልለን ተቀምጠን ረስተ ነው ዘንግተ ነው አይኔ የስራ ልምዳለኝ ብዙ ጊዜ አድርጌዋለሁ ብለ እንደ ውጣ ብትለው ሊወጣ አይችልም በፈሪሳያን ፊት ሊያዋርድህ ይችላል እንጂ አታወጣውም የሚለውን ነው የሚያሳየው እና በትክክልም ስናየው መንፈሳዊ ጸጋ ሁልጊዜም ጾምና ጸሎት ያስፈልገዋል እምነት ብቻውን በቂ ለ እምነቱን ቢኖራቸው ደግሞ አለ ጌታችን እኮ ሰላለማመናችሁ ነው ያላወጣችሁት ሌላው ግን አለ ዝንቱ ዘመድ አለ ይህ አይነቱ ጋኔን እየወፅ ዘን በለ በጾም በጸሎት በጾም ካልሆን እምነትም ኖሮ ሀብቱም ኖሮ ስልጣኑም ኖሮ ጾምና ጸሎት ግን ካልጨመርክበት ልታወጣው አትችልም ብሎ አምላካችን አስተምረዋል ጾምና ጸሎት የመጨረሻው መፍትሄ ነው በቃ ሊወጣ ያልቻለ ነገር የሚወጣው በምንድን ነው በጾምና በጸሎት ነው ብሎ ተናግረዋል እንግዲህ አምላካችን ኢየሱስ ክርስቶስ ስለ ጋኔል ማውጣት ብቻ አይደለም ይህንን ትምህርት ያስተማረው ሊቃውንተ ቤተ ክርስቲያን አምላካችን ኢየሱስ ክርስቶስ በምድር ላይ የፈወሳቸውን ፈውሶች ሁሉ መንፈሳዊ ትርጓሜ ይሰጧቸዋል አይነ ስውር የነበረውን አይኑን ካበራለት በመንፈሳዊ ሲታይ አይነ ልቡ ነው የታወረውን አይነ ልቡናውን ያበራለታል ብሩህ ያደርግለት እዝነ ልቡ ነው የተደፈነውን የልቡ ጆሮ የተደፈነውን የልቡን ጆሮ ለቃለ እግዚአብሔር ለወንጌል ይከፍትለታል ሽባ የነበረው ማለት በጎ ስራ ለመስራት ልፍስፍስ የነበረውን ደካማ የነበረውን በነፍሱ ማለት ነው ያድነዋል የዛ ምሳሌ ነው በጨረቃ ይጥለዋልም መንፈሳዊ ትርጉም አለው በጨረቃ ይጥለዋል ማለት የሆነ ነገር ሲከሰት ነው ይሄ ሰው የሚወድቀው እንዲህ አይነቱ ጋኔል ያለ ጾምና ጸሎ ሊወጣ አይችልም እንግዲህ እኛ ይህንን ወደ መንፈሳዊ ህይወት ስናመጣው ማለት ነው በጨረቃ የሚጥለው ሲባል ወደእኛ ህይወት ስናመጣው እኛ በጨረቃ ጨረቃ መቼ ሲመሽ ነው አደለ ይንን ትምህርት የምትሰሙ ምዕመናን እስቲ እኔ በጨረቃ የሚጥለይ ምንድን ነው ብላቸው አስቡ በጨረቃ የሚጥለይ ማለት ሲመሽ ሊሆን ይችላል ሲመሽ የሚነሳ አመ ያለው ሰው የለም ሲመሽ የሚያገረሽ እን በጨረቃ የሚለየሚጥለው ሲባል እኮ አንስቶ አረፋ የሚያስደፍቀው ብቻ ማለት አለ ኃጢአትም ሊሆን ይችላል ሲመሽ ሲያደርግ ነው የሚያመሸው እማመሸው ብሎ እያንዳንዱ ሰው ራሱ ማየት ያለ በጨረቃ የሚጥለን ምንድን ነው የግድ አረፋ ባያስደፍቀን የሚያሰራን አንዳች ክፉ ነገር የለም ወይ ሱስ የለም ወይ ክፉ ምግባር የለም ወይ ጥላቻ የለም ወይ በጨረቃ የሚጥል የግድ ሲመሽ ብቻ ላይሆን ይችላል ደግሞ ጨረቃ የሆኑብን ነገሮች አሉ አንድ ሰው ሲጠጣ ከሆነ ጠብጠብ የሚለው ሲጠጣ ከሆነ ወደ ኃጢአት የሚመራው የእሱ ጨረቃ መጠጥ ነው ማለት ነው በእያንዳንዱ ሰው ህይወት ውስጥ መቼ ነው ይህንን ነገር ልላቀቀው የምችለው ተመክሬ ተዘክሬ ሰዎች ነግረውኝ ወይ ደግሞ ሰዎች ባይነግሩኝ እኔና ፈጣሬ የምናውቀው ህሊናን ሁሉ የምወቅስበት ከዚህ ነገር መቼ ነው የምወጣው ምንለው አንዳች ልንላቀቀው ያልቻልነው ነገር ይኖራል እንኳን እኛ ቅዱሳን እኮ ብለዋል ቅዱስ ጳውሎስ ምናል ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል ምንኛ ጎስቋላ ሰውነኝ አለ ምን አይነት ጎስቋላ ሰውነኝ የምወደውን መልካም ነገር አላደርገውም አለ የወደውን ክፉ ነገር ደግሞ አደርገዋለዋል ኃጢአትን አድርጋለሁ ጽድቅ ደግሞ ሰራለሁ ብዬ ዝታለሁ አልሰራውም ምን አይነት ጎስቋላ ሰው ነኝ አለ እንደዚህ ጎስቋላ የሆንን ማድረግ የምንፈልገውን ጽድቅ ማንሰራ ማድረግ የማንፈልገውን ኃጢአት የምንሰራ ልንላቀቀው እየፈለግን ዘንድሮስ እያለን እየዛትን በሚመጣው ዓመትስ እንዲህ አላረግም እተዋለው ይህን ነገር አላደርግም እያለን ምለን ተገዝተን መለወጥ ያልቻል ነው ልናወጣው ያልቻል ነው እኛ ልናወጣው ያልቻል ነው የሆነ ነገር አለ እንዴት ነው የሚወጣው ሲባል ይህ አይነቱ በጾምና በጸሎት ካልሆነ ሊወጣ ይችላል ጾምና ጸሎት የመጨረሻ መፍትሄ ነው በቃ ሊስተካከል ሊፈታ ያልቻለ ችግር የሚፈታው በጾምና በጸሎት እኛ ብዙ ጊዜ አይመስለንም የትኛውም ችግር እንኳን በግለሰብ ደረጃ ይቅርና በሀገር ደረጃ ያለ ችግር በምን ይፈታል ቢባል በጾምና በጸሎት ነው ይህን ትምህርት የምትሰሙ ምመናል በሕይወታችን ውስጥ ልናወጣው ያልቻልነው እንደው ልንነቅለው ያልቻልነው የሆነ ነገር ካለ በቤታችን ውስጥ በኑሯችን ውስጥ በባህርያችን ሰው እያየን የሚጠላብን ነገር ወይ ደግሞ እኛ ራሳችን የምንጠላው ምን ነው ይህን ነገር በተውኩት የምንለውን ነገር የምንነቅልበት የመጨረሻው መፍትሄ አምላካችን ኢየሱስ ክርስቶስ ራሱ የነገረን ጾም እና የሰማነውን በልቡናችን ያሳድርብን የተማርነውን ለስሬት ያድርግልን ይቆየ። የሱስ የሌለበት እውቀት አለም ቢ ተርፋትም ኀጢአት ያለበት አብት እኔና ቤቴ ግን ለጌታ ተገዝተን ያለን በቃን ባርከን እንላለን ወንጌሉ ሰብኮናል በመጠን መኖርን ጌታችን ኢየሱስ የሌለበት እውቀት አለም ቢተርፋትም ኃጢአት ያለበት አብት እኔና ቤቴ ግን ለጌታ ተገዝተን ያለን እንዲበቃን ባርከን ንላለን ወንጌሉ ሰብኮናል በመጠን መኖርም ካንተ ከአምላካችን ያልሆነ ማስተዋል በስም ብቻ ሆኖ ለነፍስ ሾሆኗል ይህን ሁሉ ዘመን ብንበለት ስግም ነፍሳችን ከፍቅር ሸሽታለች የለችም ጌታችን ኢየሱስ የሌለበት ዕውቀት ዓለም ቢተርፋትም ኀጢአት ያለበት ሀብት እኔና ቤቴ ግን ለጌታ ተገዝተን ያለን እንዲበቃን ባርከን እንላለን ወንጌሉ ሰብኮናል በመጠን መኖር ይደክማል ሰው ለስጋ ያደላል ነፍስ ግን ትሻለች የሚያጠግበውን ቃል ስጋ ሰርቱ ደክሞ ባጢአት ከወደቀ እንስሳ ይሆናል ነፍሱን ያላወቀ ጌታችን ኢየሱስ የሌለበት ዕውቀት ዓለም ቢተርፋትም ሀጢአት ያለበት ሀብት እኔና ቤቴ ግን ለጌታ ተገዝተን ያለን እንዲበቃን ባርከን እንላለን ወንጌሉ ሰብኮናል በመጠን መኖርን የእግዚአብሔር ቸርነት ከተማን ካላያት ወታደር ይለፋል የጠብቀ መስሎት እውቀት ስልጣኔ ጉልበትም በሙሉ ጌታ ከሌለበት ሁሉም ይጠፋሉ ጌታችን ኢየሱስ የሌለበት እውቀት አለም ቢተርፋትም ኃጢአት ያለበት ሀብት እኔና ቤቴ ግን ለጌታ ተግዝተን ያለን እንዲበቃን ባርከን እንላለን ወንጌሉ ሰብኮናል በመጠን መኖርን በፍጻሚው ዘመን በተለይ ይበዛን ፍቅር አትኖርም ተብሎ ተጽፏል ምግባር ያለው ሁሉ እምነት ግን ከሌለው እውቀትም ልበትም ያለ አምላክ መውትነው ጌታችን ኢየሱስ የሌለበት እውቀት አለም ቢተርፋትም ያለበት ያለበታት እኔና ቤቴ ግን ለጌታ ትግስተን ያለን እንዲበቃን ባርከን እንላለን ወንጌሉ ሰብኮናል በመጠን መኖርን ጌታችን ኢየሱስ የሌለበት እውቀት አለም ቢተርፋትም ኃጢአት ያለበት ሀብት እኔና ቤቴ ግን ለጌታ ትግሥተን ያለን እንዲበቃን ባርከን ንላለን ወንጌሉ በመጠን መኖር